የካምቤቢ አምባሳደር ኮንኩን በኋላ እናቶች ካምቤቢን ለምን እንደሚወዱት ይነግሩን ጀመር። ዲለሊቱን በሙሉ ተበሳይ ረብሽው እንዲያድርስ ለሚያስችለው ለታችም ጧት የምንነሳው እንቅልፍን ጠግበና ብርታትን አግኝተን ነው። ልጄ ካምቤቢ አድርጎ እንደ ልቡ ይንቀሳቀሳል ደስ ብሎት ይጫወታል። ካምቤቢ ለልጄ ላቀጥራታለሁ ለኔ ደግሞ ዋጋው ተመጣጣኝ። ካምቤቢ ትልቁ ቤተሰባችንን በመቀላቀሎ ያመሰግናል። ካምቤቢ የደስተኛና የብል ቤተሰብ ምርጫ። አሁን አንድ ጁምቦ እሽት ሲገዙ የካምቤቢ አምራች ድርጅታችን በህፃናት ማሳደጊያ ለሚገኙ ህፃናት አንድ ፍሬ የሽንት ጨርቅ በነፃ ይሰጣል።